ለሁለት ቀናት በግብጽ ካይሮ የተካሄደው የህዳሴ ግድብ ድርድር ቀጣዩን ዙር አዲስ አበባ በማድረግ ለመቀጠል ስምምነት ለተደረሰው መጠናቀቁ ተገልጿል። ኢትዮጵያ የግድቡን ግንባታ ከጀመረች ጀምሮ በኢትዮጵያ ግብጽና ሱዳን መካከል የሶስትዮሽ ድርድር እየተደረገ ቢሆንም በተለያዩ ምክንያቶች ድርድሩን ማጠናቀቅ አልተቻለም። ይህን ተከትሎ ላለፉት ሁለት ዓመታት የተቋረጠው ድርድር የኢትዮጵያና ግብጽ መሪዎች ከወራት በፊት ግብጽ ላይ ተገናኝተው በደረሱበት መግባባት መሰረት ከሰሞኑ ድርድሩ እንዲቀጥል ሆኗል። ተደራዳሪ ቡድኖቹ ሁሉንም ሀገራት ተጠቃሚ በሚያደርጉ ጉዳዮች ላይ ስምምነት በሚደረስበት ሁኔታ አሳብ መለዋወጣቸውን ማሳውቀዋል። ተመልሰናል ተመልካቾቻችን ሐሳብ ላይ በአዲስ ዋልታ ቴሌቪዥን ተቀጠለ ነው። እንግዲህ የህዳሴ ግድብ ግንባታ 2003 መጋቢት ላይ ከጀመረ ጀምሮ በዋናነት የተፋሰሱ ሀገራት የሚባሉት ሶስቱ ኢትዮጵያ፣ ግብጽና ሱዳን የተለያዩ ምዕራፎችን የተሻገረ የሶስትዮሽ ድርድር ሲያደርጉ ኖረዋል። አሁንም እያደረጉ ነው። ከሰሞኑ ለአመታት ተቋርጦ የነበረውን የህዳሴ ግድብ ድርድር ካይሮ ላይ ያደርጓል ሶስቱ ሀገራት። በቀጣዩ መስከረም ደግሞ ወይም ደግሞ በእኛ በአዲስ አመት መስከረም 2016 አዲስ አበባ ላይ ይሄ ውይይት ድርድር ይቀጥላል ተብሎ መግባባት ላይ ተደርሶበታል። ባጭርም ወደ ስምምነት ለመድረስ ሶስቱ ሀገራት ያላቸውን ቁርጠኝነት የገለጹበትን ድርድር ተመልክተናል። ከሳምንቱ ቀናት መጨረሻ ላይ ወደ ስጢፋኖስ እንሂድና ስጢፋኖስ እንግዲህ ዘለግላሉ አመታት ጋብ ብሎ ነበር ይሄ ሶስትዮሽ ድርድር። በመሃል ግን ኢትዮጵያ ግንባታውን አስቀጥላለች፣ ህዳሴ ግድብን ማለት ነው። ምን ማለት ይቻላል? ምን አንድምታ ነበረው? ምን አይነት ጉዳዮች ተነሱ የሚለውን ጠቅለል አድርገን እናንሳው። በድርድሩ ላይ ምን መልካለው ያለፍንበት አመታት የሚለውን እናንሳው። ያልዘገበው የአረብ መገናኛ ብዙሃን አለ ማለት አይቻልም። ከአልጀዚራ ጀምሮ ከሌሎች ሁሉም ሊባል በሚችል መልኩ የመገናኛ ብዙሃን ይህንን ጉዳይ ዘግበውታል እና እንዴት እነሱ ይህንን ነገር የሚመለከቱበትን መጠን የሚያሳይ ይመስለኛል። የህዳሴው ግድብ ለኢትዮጵያውያን የተለየ ትርጉም ነው ያለው። በዚህ በቅርብ አመታት ወይም አሁን በእኛ ትውልድ ኢትዮጵያን በጋራ ከሰሯቸው ትልልቅ ታሪኮች መካከል አንደኛው እንደሆነ ይታወቃል። የህዳሴው ግድብ ብዙ ውጣ ውረዶችን አልፏል። በጸጥታ፣ በኢኮኖሚ፣ በብዙ በዲፕሎማሲም ብዙ ጫናዎችን አልፎ ነው የህዳሴው ግድብ እዚህ የደረሰው። ሶስት ዙሮችን ተሞልቶ የመጀመሪያው ዙር የኤሌክትሪክ ማመንጨትም የጀመረበት ሁኔታ አለ። በዚህ ሂደት ውስጥ ነው እንግዲህ የአባይን ወንዝ በፍትሐዊ መንገድ እንጠቀም የሚለው ኢትዮጵያ ትላንትም ማነው ዛሬም ትላንትም የነበረ አቋም ሁል ጊዜ በሶስቱ ሀገሮች መካከል የተለያዩ ውይይቶች ይደረጉበት የነበረው ማለት ነው። በኢትዮጵያ በኩል የውሃ ሀብቱ የጋራ ነው። ሁላችንም ይህንን ውሃ በፍትሐዊነት መጠቀም አለብን። ኢትዮጵያ ደግሞ በተፈጥሮ ያገኘችውን የተፈጥሮ ስጦታዋን የመጠቀም መብት አላት እንጂ በሱዳንም በግብጽ የሚገኙ ወንድሞቻችንን የመጉዳት ፍላጎት የለንም። የህዳሴው ግድብ የሚገነባው እንጨት እየለቀሙ የሚኖሩ እናቶቻችንን ለማሳረፍና ከ60% በላይ የሚሆነው ከብርሃን የራቀውና ኢትዮጵያዊ ወደዛ ወደ ብርሃን ማድረስ ነው የሚል ተደጋጋሚ ሀሳብ ተሰጥቷል። ይህንን ሀሳብ ብዙ ይሰሙታል፣ ግን አይቀበሉትም። በግብጽም በኩል ያሉት በተለይ በግብጽ በኩል ያሉት ፖለቲከኞች ማለት ነውና ላለፈው 10 ዓመት ይህንን መነሻ ያደረገ የተለያየ ተደጋጋሚ ውይይቶች ሲደረጉ ነበር። እነሱ እኛ ይሄንን አቋም ወይንም በኢትዮጵያ በኩል የፍትሐዊ የውሃ አጠቃቀም መርህ በሚራመድበት ሰዓት በግብጽ ፖለቲከኞች በኩል ደግሞ በአብዛኛው ታሪካዊ መብታችን ወይንም በታሪክ የተሰጠን መብት የሚል አንድ ነገር ላይ የመቆም ነገር አለ። ይሄንንም ሀሳብ ከሶስትዮሽ ውይይት በማውጣት ዋይት ሀውስ ይዘውት የሄዱበት አጋጣሚ ነበረ። በተደጋጋሚ በጸጥታው ምክር ቤት ጭምር አጀንዳ ሆኖ የቀረበበት ሁኔታንም እናስታውሳለን። ለመጀመሪያ ጊዜም በጸጥታው ምክር ቤት ውስጥ አምባሳደር ስለሺ ተገኝተው በጣም ታሪካዊ የሚባል ንግግር አድርገው ነበር፣ ከህዳሴው ግድብ ጋር በተገናኘ ማለት ነው። የጸጥታው ምክር ቤትም ይህንን ጉዳይ እኛ ልናየው አይገባም፣
ليهم ميجابو أفريقا هبرتنا سلازي ود أفريقا هبرت مملة سال بتميل يهتوبيان تلك الدبلوماسي دللي بان ميتشل ياسجني هون يتعاطف فترون برا سلازي ويجت ود أفريقا هبرتن دي مملة سر الرجال بأفريقا هبرت بمية درجة ويجتم يهتوبيا يسألنا قامان إذا قدون يسرج ويجتون يمكتل أقام إذا كربا ليش يهم بأفريقا هبرتن بليلج بعد درا دارتشو تك بينت أجن ثون برا نعكرني تلايو من دون كفاتوتش بمددر ويجتو لالفوت ولا تمتات تقارتون برا تقارت أبو هلا بزونا جروش تلوط على نقولي السودان هون اللي تبتن هون تا منك أو جبس مبراسو بنقراش اللي جبس كورات أبو هلا كسدسور أبو هلا مرجع كهدل بجبس عبد الفتاح السيسيم بودا لا مرجع لسوسين يزور لما مرت ودا مرجع أربع لونا يجب سياسيينش بزوج زي عجروس تلاقي شو جروس مين فتره بتساعد عشان دارجو كمية متعشو تللك إيشوش ما كان عندنا يه داسي قدر قدرين جبس أهم بتأم بكفتني هونيتا ب وده أربعة كم تومنيهون إنفلاشن عقد مات يه مجبى عن زبون بكفتني هونيتا بيا من دون يودك أبد هونيتا تكستو جبس أوس عديس نقدر نفلق على نميلو إنك سكاسويش يتفطر على بات هونيتا على كذا بات أماري دمو لا لفوتن غير أسرع أما تاچونو بالسيسيو دسلطان كمتو بكفتني هونيتا أنا سير قباشو ينبروت تكواميوش أهون عديس سبرت فتره አልሲሲን በሚቀጥለው ምርጫ የመገዳደር እንቅስቃሴ ማድረግ አለብን የሚል ነገሮች አሉና አሁን ይሄ ድርድር የመጣው አንድም በዚህ ሀገር ውስጥ ያለባቸውን ጫና ለመቋቋም ነው የሚል መላምት የሚሰጡ ተንታኞች አሉ። ከዛ በተጨማሪ ደግሞ ከወራት በፊት ዶክተር አብይ ወደ ካይሮ አመርተው ነበርና በዛ በካይሮ በካይሮ በነበረበት ወቅትም ከፕሬዝዳንት አልሲሲ ጋር መሰል ውይይት አድርገው ነበር። የህዳሴው ግድብን እና የአባይዋ አጠቃቀም በተመለከተ በፍትሃዊነት መርህ ላይ የተመሰረተው ውይይታችን መቀጠል አለብን ሚለውን መነሻ አድርገው ነው አሁን ወደ ውይይቱ የመጡት ሚሉ ሐሳቦች አሉ። ለማንኛውም ግን ውይይቱ መጀመሩ ትልቅ ነገር ነው። ውይይቱን የውይይቱን ሐሳብም ወይንም የውይይቱ መንገድም እየተቃኘ ያለው በሌሎች እንደቀደመው ጊዜ በዋይት ሃውስ በጸጥታው ምክር ቤት ምናምን ሳይሆን እዚሁ አፍሪካውያን በወንድማማችነት ስሜት ነው ያደረጉት ያሉት። ውይይቱ ኢትዮጵያ በመትፈልገው መንገድ ነው እየሄደ ያለው። ያ ደግሞ ለኢትዮጵያም ለኢትዮጵያ ዲፕሎማሲም ትልቅ ትርጉም ያለው ይመስለኝ። ጥሩ ወደ አንዋር እንመለስና በአሁን ለሁለት ቀናት ሲካሄድ ቆየው ያሁኑ ድርድር መገባደዱንና በቀጣይ ኢትዮጵያ ውስጥ ወይም ደግሞ አዲስ አበባ ላይ እንደሚቀጥል ቀደም ብለን ስናነሳ ነበር። ለአለፉት 12 አመታት ኢትዮጵያ ግድቡን እየገነባች ነው ምንድነው መረዳት የምንችለው ምን አይነት ሴቤ ስራ አለብን ምን አይነት መፍትሄዎችስ አሉ የሚለውን ነገር እንድናነሳው ብዬ ነው። አንደኛው ጉዳይ በተደጋጋሚ ድርድሮች እየተካሄዱ ድርድሩ ሳክኖ በሚካሄድበትም በሚቋረጥበትም ወቅት ኢትዮጵያ በተደጋጋሚ በሯን ለዲፕሎማሲ ክፍት ማድረጓን እንመለከታለን። ከዛ ባሻገር ደግሞ የራሷን የቤት ስራ ደግሞ ግድቡን የመገንባቱን ሂደትም ያሳለጠች የተመለከተነው ማለት እንችላለን የሚለውን ነገር እናንሳ። የግድቡ ጉዳይ የሚቆም ነገር አይደለም። ግብጾቹ ያውቃሉ። በጣም ኦልሞስት በጣም ብዙ ሰነድ አስገብ ተጽፎ አይተውታል። ብዙ አዲስ ነገር አይደለም። የሁልጊዜ ግን በተለያየ ምክንያት ደንቃራ ምክንያት ይደረድራሉ። በዛ ምክንያት ድርድሮቹ ሄረንዘር ይመጣል ይሄዳል ይመጣል ይሄዳል። ይሄ በጣም ቆንጆ ነገር ነው በያስባለው። ለረጅም ጊዜ ዝም ተብሎ ነበር አሁን ወደ ድርድሩ ተመጥቷል። ምክንያቱም እንደ ሀገር መልማት ምንፈልግበት መጠን አለ የሚያስፈልገን የኢኮኖሚ ድጋፍ አለ። እነዚህን ሁሉ መናመጣበት አንደኛው አቅጣጫችን አባይ ግድብ እንደሆነ ይታወቃል። የኢኮኖሚ ፐርስፔክቲቭን ትንሽ ላንሳና ወደ መሰረታዊ ጉዳዩ ልግባ። አንደኛ የኢኮኖሚ ጉዳይ ሲታይ ግድቡ በቆየ ቁጥር ድርድሩ እንደዚህ በጣም ያላዘነ በተለያየ ምክንያት በቆየ ቁጥር ማግኘት የሚኖርብን ጥቅም እንዳናገኝ ያረጋናል። ሶ አሁን አባይ ግድብ ፋንክሽናል ሆኖ ሙሉ ለሙሉ ያለምንም አይነት የድርድሩ አልቆ ሁሉ ነገር ተጠናቆ ብንሄድ ልናገኝ የነበረውን ቤኔፊት ወይ ደግሞ ትርፍ እንዳሳጡብን ነው። ድርድራችንን በስርዓት ባለው መልክ ኮንሲስታንትሊ ለረጅም አመታት ከ14 አመት በፊት ጀምሮ
يتوبيا يوجي قد policy specifically دمو أباينا هداسي قدب لا يالنا أقوام تمساسينا عندنو من قدون ميك أجروس ليلو تشوناتشو هل كيزيم هاي ليلة متك أي مكرالو سات تعالى ما عرف رسي مكرالو يا which interest يا لو group لماسك باتي مكرالو يتوبيا قم بنزي هل ما قبلست عند قد دالينوس أنت على شو ندرادر إن النجاجر بسرعة وهون النتقابلو ليلا نكاريلو now يا لمدنا رجيم جيزي دردريمات أيمات أنا ميقومو دردريمات أيمات أنا ميقومو تياك إيه نسال لارل priorly بزوكر كرمين نساو بعلم يوتشم ميانا سود عند عنجز عليه يدرك management ويرو drought management ميلت article على لاجو السنو هول جيزي ميكرا كرنا ميبال السن ميكرا كرنا وان نقول ده drought ويرو درك بجيبس definitionنا بيتوب يا definition بايزو إلا يا عالم لاي درك بزنا يعطيك على يدراوتن يدركن قدي جبس أو تديفاين سعره قط ويدامو كجبس يجبس وجنن ميلو ثلايو إنترست يلا شو جروب تديفاين سعره قط زناب كمزنابنا كعلى مزناب قاعدين لنا تكثرت يدرك ميلو تم مجرد لا علاجو priorlyن درك مبالو definition بياني كمزنابنا كعلى مزناب قاعد تشاره لمية يسوس الناس مية يسوس كيتوبيا معلومات كام مية يسوس هل كذي يا باماكاي باماكاي هداسي قد بقى يمت على تقولوا ميت تسبوا يوها متن أربعة زت إن بليون متريك كيوبيك وهاندونين نقرأ ناو نسو ثلاثة زت إن كده الرسا بمن ماينة مكنيات بمن ماينة عمارات زناب زنبو ودهم عمتهم مول زناب يزنبة ثلاثة زت إن كده الرسا دركنا ولا منال من مالتنا هي إنيا በጣም ብዙ አይነት ውሃ አለ እነዚህ ውሃዎች ገባር ሊሆኑ ይችላሉ ለማት ለና ለማን ይችላል የነሱ ውሃና የነሱ የውሃ ሊኬት አልጎደለም ግን በአንኒስ የኛ መልማት ሚደናቀፈው በእንደዚህ አይነት አጓጉል አንቀጽ በማሰር እንደሆነ ያምናሉ ሶ እሱ ላይ በጣም ትኩረት ያርጋሉ ኢትዮጵያም ኮንሲስተንትሊ ሱ ትከከለ አይደለም ድርቅ ነው ምንለው በዝናብ እጥረት ከሆነ ድርቅ ብለን እናምናለን سلازي بزيوست بزوم إعرافنا قبس أوتشو مياسكم توت دردر له سلاز زت إن بليون متريك كيوبيك وها كهونة درك على بلو أسوالو إيه ماله تكاد هات عمل هات ماله درك بلو ميعملو تنزع كهونة وها كسلاز زت إن دمو وده سلاز سبات زك كالة إثيوبيا وها ميازوان تاك أمالج يميل حساب نوسي أنا سينوروت تلاك أمالج كتبونا كدبوا له وها تلاك على سهون وها أتيزم إنه كسلاس زتين كسلاس سبات كسلاس سبات وردو كسلاس عندك هون عن كهذا شو وها تلاك عليه كركو الزهول مترمسوست نيازيوست أنجبا زينة أقوى قول راسات شن كركاروس ميكت نجاروست أنجبا مكياتهم إثيوبيا يمل مت تصفابت عن بزونو يوها ما مانج بزوجة بروها لن سو أباي كدب جاي يميمت ويتينو تموها لي أمارة كلها بينشانقول أردم يهونة كلها يهلا يهونة يوها لمات سرابي سرابتنا سلازت أميدرس وهاو جن سايقود الكهيدا لقبس الدرق سو إهين يماسا من حالا في نتينيا دردرو هل جيزي دنك أرانا جرمي قتمو زيغاسي قوامو ودا دردرو تملسن مالت إهين النقر لما استقاكل يتزقات جنو مالت سلازي يهيتوب إنيشاتيف يقبس إنيشاتيف إز بتأم إنترستنج باك تو ذا تابل እንመለስ ዮሐና የግድብ ጉዳይ የፖለቲካ ጉዳይ አይደለም ፒውር ቴክኒካልና ሳይንስ ነው ቴክኒሻኖች ይመጣሉ ሳይንቲስቶች ይመጣሉ ይወሰናሉ ያልቃል የተለየ ነገር የለው ናው ወደኋላ ሄድ መለስ ማለት በጣም ይጠቅመናል ቢያምናሉ አንዳንዱን ታሪክ ማየት በጣም ስለሚያስፈልግ ማለት ነው በምን መጠን سنታገስ ኖረን በምን መጠን ምን سنናረግ ኖረን የሚለው ለማየት ይጠቅመናል በተለይ አስዋን ግድብ ሲገደብ 1959 እነሱ እኛ የሌለንበት እነሱ ብቻቸውን የተፈራረሙበት ሰነድ ይዘው አስዋን ግድብ ሲገድቡ ኢትዮጵያ ለምን ነው መትገደብዩ ብለን ጠይቀናል መልስም አልሰጡ አንደኛው አከራካሪው ግዜ ወደ ኋላ እንኳን ከተመለሰን አንደኛው ይሄ ነው ሁለተኛው 1977 ወይ ደግሞ 1978 የሚባሉ ከካምፕ ዴቪድ ስምምነት በኋላ አንዋር ሳዳት ሀገሩን ሲመራው يا السلام كانال عند مسرو السلام كانال بتمساسي بزات هون يتسرو ينبروا بتمساسي ايتوبيا تايقالش مندنو يهون يالو بلا
بزامتون قبض على الملسجم عاجبان من يالوت ما تعرف شاله أسرار إنزات أنا سوات لي يتوش كا بروجكت متى يتوش كا بروجكت سمت أم بتمسها سيد أي كان على كوندوم يا يا قبض يوتش قدام مينستر أحمد موسى بجزواتين من عجبات إن هلو تقصني هدناو تأنيا تككلين على من ميسمن من قد على بلنس لما الناس ودو خلا زرزر ريالنا قال لما سات مكرالو على ما كف عجروج إن دينت دمبرت شعاري وانزو تشالو شو عجروج قدبو تشون أكراكاري دامو تشون إن ديت فتوت يميلون على سالو يهن قدي فتان فتان عربي ما تك على الدينشل ودا استيفانوس نمتانا بوانا نتي هداسي جدبن جدس نانسا يتوبي اصلا جدبو ندرادر ستل اون كادمولي تاكاساتون جدوش تاريكي يتمزازا يا جبس رمو جبس نصودا لبشاشو هوني تاكافلو باتن يا ساستنيام ساستن سمنتي تاكسولنا يا كوهاد هنتجار يا يزوتان سو زلي من اين تي بسرى لبن ميلون نجرنا صار انجري زيغامي متو يا انجن ارسلش بكالي ساتوم كربت نجرنا جدوينين ميلو مالت historical تاريخاوي نات لك نجرون يك ميك أيرنا سلزق الدبوي إنيانو إنيانن بقدبو ليلنو سن من شلوك دم من دالنو ينيا وتشغل ميونات بوليسي غربتن ما أكل يا درجة غربتن ناس يبلمو يقد بجغرافي متجنني مهوني لبته يا أباي وانس نزين سوستون أجرات عند مكانت أساس رئيزة ناو كتلانتم زاري مودفيتم ليهون ميشلو ما الناس لازم ما ننمي مقدرات علامة يلهم هي قدب بتببر بعبرونات مسرات يتشالل بتقلعي من السرابيجيم بترجع جامي ودا كايرون بهرو بتسات بزي قدي لهم أستاي تاچون بميتايكو بتسات دجاج مم يعني صوت حساب قدم أنوار سيتكسوين برو يزي يدرك عندين دي ميلوتنا قروشين ده كسرتو بعرم قاري عشرة سرالي مساتف على باتشو سودانم قبس ميل حساب وتشنو دجاج مم يعني صوت سلازي إنيا عند قدبو بالبيت عند مبتم ندلل ونم السودان زبن يا قبس زبن مسان نقودا عبرن مال ما تتشلل ميلو مر ندت تطبق هونو بانجليش بمواطات باون ودا مقرشاو مراف يدرسانو يداسو قدبو جن اهونم بيهون يا ايتوبيان تساتفو ياسفلغال بقدبون بمغنبات هيدت وستم كزي كارن غوادي اشارا كليلوشكا نغروشكا بتغنانيه مينسو حسابوچن مالتنا أهونم تلانتم زاريم إثيوبيا اللي بتهلي مهران تبلو متسبب تسويشكا يالو شجر بيجي مسبوني إيهنن يا إثيوبيا حساب أهونم أوتو من نجر سو ببزات يالله مسني تلانت بقعد أمي الجزيرة لي عند ويجي تنبره إيهنن وداسي قدام بتهملك كتنا يل مسلاش مي بالو يا ديسام إنفرسي ممهر واتو يا إثيوبيا ويانن سميت إثيوبيا ندمس لعالم بتلك كسودان هناك جبس مهران قالوا كركر عدرجو إثيوبيا من الدم يسبو ده سجل دم بتملك ت إثيوبيا سلفتها ويهات تقع من الدم يسبو بتوصل من قال لا مجلس يمكروبة عقد أميشن برو كذي بترفع جن يهونا أنا وسيبرتنا كمان جست يهونا نجار سبال ميس فوسويتش نزمي أرجو سويتش بزار زم بمبال بتساعد جن هولم سو ساتقولونه ميكمته يجبس ميديا وش كان نزادل يا لمسالي أهرام أونلاين بناي عند عمدالو يا إثيوبيا نا يهداس قد يتملكته بيجك أنو قال من اللي صوفه تناطوش منا منا من ميوت وبت دوم ترو قيمة أو يلا فوت هم استعمتها تكلم سرابي يا أحمد كمت ولا عندهم عند بتعم سيزن ديونا ديبلومات هالو ده زي زي سامو تلانت بنجرتش لي يلا فوت هم استعمت يمت أو لوت ويدهم لوت تبلو وترجع كمين نجارو لك أدا منت مت أبيبال يمت أو لهداس قد بيجي كركر على لوين بتأم يجرمني يعني هاللولوت كذابوا عليه مت أو ناريشو كركو عدى ما بيوتوا ما إيمان نجارو نجار I think the last five years بتأم كونجونا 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 جن كذب بلاي ما دقة ما تسمعنا بتلمن ليلوش ميديوس عند على بيت عجر ما كركر ونتن مدلت تركت المسرات أسفل لك ليلوش من نجار الدارو نجار ميعوات أنا ليا عرب ميديوس يا ليلوش على ما كف ميديوس كم باب زينيو يهداسو قدم بتملك تسيس أفهم سين نجارو خوت ميارقوت بجبس إن بعرب وعلم ميديوش يتنصب على قوت إنه الجزيرة متى مساسي يا
አጀንዳ የመስጠት ነገር እየሰራ እንዳለ ይታወቃል። ከዚህ በተጨማሪ ደግሞ ከዳሱ ግድብ ጋር ድርድር ጋር ምናን በተገናኘም በአገር ውስጥም የተለያየ ሐሰተኛ መረጃዎች ሲወጡና ያለን ከመሰንበቻው ማለት ነው። ለማንኛውም ግን እንደተባለው በመንግስት በኩል የዳሱ ግድብ ጥሩ መስመር ላይ ነው። ከድርድሩን የዳሱ ግድብን ውይይት በተመለከተ ዋሽንግተን ሄዶ የነበረው ኒውዮርክ የተባበሩት መንግስታት ውስጥ ሄዶ የነበረው ውይይት ወደ አዲስ አበባ ወደ አፍሪካ ህብረት መጥቷል። ከዛም ደግሞ አሁን የሶስትዮሽ ተቋርጦ የነበረው ላለፈው 2 አመት ተቋርጦ የነበረው ውይይት በካይሮ ተጀምሯል። ሁለተኛው ምዕራፍ ደግሞ በመስከረም በአዲሱ አመት በአዲስ አበባ ይካሄዳል ማለት ነው። ስለዚህ ሁሉም ነገር በኖርማልና ኢትዮጵያ በመፈልገው ቅርጽስ እየሄደ ነው። ነገር ግን አሁንም ሞሆራኖቻችን ይሄንን የኢትዮጵያውያንን ሐሳብ የኢትዮጵያውያንን ፍላጎት አውጥቶ በመናገር ረገድ የተቋረጠ የሆነ ጊዜ የሚጀመር የሆነ ጊዜ የሚተው ሳይሆን ቋሚ የሆነ ነገር እውነት ግን በደንብ እየሰራ ያሳወቅ መሄድ በተጓዳይ ደግሞ እንዳልከው የህዳሴ ግድብ ግንባታውን ደግሞ በደንብ ማፋጠን ለዛ የህዝብ ተሳትፎ በሁለቱም በኩል የህዝብ ተሳትፎ ያስፈልጋል። እውነትም በመግለጥም የምሁራን ተሳትፎ ያስፈልጋል። ግንባታው ላይ ደግሞ ገንዘብ ይፈልጋል። ያንን ገንዘብ ማበርከት ያስፈልጋል ማለት ነው። የመጨረሻውን ጉዳይ ከአንተ ጋር እናድርግና የሌሎች ሀገራትም እንደ አይነት ጉዳዮች ገጥሟቸዋል ባንድም በሌላ ምን አይነት ትሬንድ ነው ያላቸው ምን አይነት ልምድ ነው ያለው ምን መማር እንችላለን የሚለውን እናነሳና የዛሬውን ውይይታችንን እንቋጫለን። ሰዓታችን ስለሄደ በጣም ጥሩ ነው ብዬ ማስበው አንዳንድ ነገሮችን ማስተዋስ ይጠቅመናል። የአባይ ጉዳይ በጣም ማለቂያ የሌለው ጉዳይ ነው። ሁልጊዜም የሚያብከነክነና የሚያብሰለስለን ጉዳይ ነው። ለዚህ ነው ዘለግ ያለ ጊዜ ብንወስድም ያን ያህል ብዙ ማሳማን አይ ቲንክ ወደ ኋላ ሄድ ስንል የአባይ ተፋሰስ የትብብር ማዕቀፍ የሚል አንድ ሰነድ ፕሮዲውስ አድርገን እንደነበረ ይታወቃል። ከዚህ በፊት በቀኝ ገዢዎች የተፈረመ የተባለው 1959 ነገሩን ይሽራል ተብሎ የሚታመንበት በአፍሪካ ህብረት ስር ይተዳደራል ተብሎ የሚታሰብ ናይል ቤዝን ባለስልጣን ይቋቋምለታል ተብሎ የሚታመን ሁሉም ሀገራት የአባይ ተፋሰስ ሀገራት እስከ 11 ይሆናሉ አይደል? 11ዱም ሀገራት የሚኖሩበት እና ማኔጅ የሚደረግ ቋሚ የሆነ አንድ ኦፊስ ይኖረዋል ተብሎ የሚገመት አንድ ተቋም ይፈጥራል ተብሎ የሚታመን ነበር አስታውሳለሁ። ሴፋይ ወይ ደግሞ ሴፌ የሚባለው ወይ ደግሞ የአባይ ተፋሰስ የትብብር ማዕቀፍ የሚባለው ጉዳይ አይ ቲንክ 5 ሀገራት በፓርላማ እንኳን አዋጅ አድርገው አጸድቀዋል ኢትዮጵያን ጨምሮ። ኢትዮጵያ፣ ታንዛኒያ፣ ሩዋንዳ፣ ዩጋንዳ አጸድቀዋል። ኬንያ ይሄንን ሴፌ ፈርማለች ግን ፓርላማዋ ላይ አላጸደቀች። ሶ እንጠብቃለን እሷ እንድታጸድቅ። በተቻለን መጠን እንዲህ አይነት በጣም ጠንካራ ኢኒሼቲቭዎች ወደ ምን ፈልገው ቦታ ለመውሰድ ያግዘናል። ይሄ በጣም ጥሩ ነገር እንደነበር ይታወሳል። ወደ ሌሎች ኤክስፒሪየንስ ለመሄድ ወደ ሴፌ ያገናኘው ስለዛ ነው። ሌሎች ሀገራት በቀዳሚነት እንደዚህ አይነት ድንበር ተሻጋሪ ወንዞች ሲገጥማቸውና የድንበር ክርክር ሲገጥም ወይ ደግሞ የግድብ ክርክር ሲመጣ በቀዳሚነት የሚያነሱት ኢንስቲትዩሽን ይቋቋም ነው። አንድ ጠንካራ ኢንስቲትዩሽን የጋራ የሚሆን ኢንስቲትዩሽን ከተቋቋመ ለመተዳደር ይመቻል። ትልቁ ጥያቄ ሴኔጋል፣ ቱርክ የዚህ ትልቅ ምሳሌ እንደሆኑ ይታወቃል። ኢንስቲትዩሽን ከተቋቋመ ወደ ሴፌ ከተመለስን የትኞቹም የአባይ ተፋሰስ ሀገራት ላይ ምንም አይነት ልማት ሲያመጡ ፕሮጀክታቸውን ለሱ ነው የሚያስታውቁት። ያስገመግማሉ፣ ያጸድቃሉ፣ ያሶስናሉ። ከዛ ወደ ተግባር ይሄዳል። ምንም ክርክር የለውም። ዋተር አሎኬሽን እንኳን ይሁን ቢባል ወደ ውሃ ክፍፍል እንምጣ እንኳን ቢባል በዚህ ተቋም በኩል ያጠቃል። ለዚህ ነው እዚህ ጉዳይ ላይ በጣም አሰርትድ የሆነ አቋም እንዲኖረን የሚያስፈልገው ብያምናለሁ። ስለዚህ በተቻለን መጠን አሁንም ደጋግሜ ፖሽ ማረገው ወደ ሴፌ እንመለስ። ተቋም በጣም ያስፈልገናል። ይህንን ነገር በዘላቂነት ለመፍታት ፎርሹር እስከዛሬ ከመጣንበት በላይ የቤት ስራ የሚጠብቀን ካሁን በኋላ የሚመጣው ነው ብያምናለሁ። ከተገደበ በኋላ የሚመጣብን የቤት ስራ ቬሪ ሲሪየስ ነው። ስለዚህ ሁሉም ሰው ነቃ ብሎ ጉዳዩን በጥንቃቄ እንዲያይ ለማስተዋስ ያለ። አመሰግናለሁ አንዋርና ስጢፋኖስ። ተመልካቾቻችን የዛሬው ሀሳብ ላይ መርሃ ግብራችን ይህን ይመስላል። አርብ በተለያዩ ጉዳዮች እንመለሳለን። ስንታየሁ አባተ ነበርኩ። ጤና ይስጥልን ኢትዮጵያ። ወደ ቀድሞ ናናነቱ